ትኩረታችንን የሚቆጣጠረው ነገር ህይወታችንን ይቆጣጠራል። ሁሉም ነገር እኛን ትኩረት ይፈልጋል። ማስተዋቂያው እኛን ትኩረት ይፈልጋል። ስልካችን እኛን ትኩረት ይፈልጋል። ያለማቋረጥ የእኛን ትኩረት የሚፈልጉ ብዙ ነገሮች አሉ። የምናተኩርበት ነገር ደግሞ ህይወታችንን አቅጣጫ ይወስናል። ህይወታችንን መስመር ለማስያዝ ትኩረታችንን መግራት በጣም አስፈላጊ ነው። ትኩረትን መቆጣጠር ካልቻልክ ሐሳብ የሚበታተን ከሆነ ስልክ ላይ የሚመጡ አዳዲስ ነገሮች እንዳይመልጡ የምትፈራ ከሆነ ለሁሉም ነገር እሺ የምትል ከሆነ ከሄደው ጋር የምትሄድ ከመጣው ጋር የምትመጣ ከሆነ የሁሉንም ሰው ሐሳብ ቆመ የምታዳምጥ ከሆነ ያሉን በሙሉ የምታደርግ ከሆነ አንድ ቀን የራስህ የምትል ህይወት እንደሌለ ይገባሃል። ከዚህ በኋላ ህይወት ግብ አይኖርህም። እቅዶች ሁሉ እንደጉም ካምሮ ይተናሉ። ይሄን ደግሞ መቀበል የለብህም። የረጅም ጊዜ ግብህን በፍጹም እንዳትጥለው። በአእምሮ ያዘው፣ በልብህ አኑረው። ዛሬ ለምታደርጋቸው ነገሮች ሁሉ ምክንያት ይኖርህ። ከህይወት ምን እንደምትፈልግ ወቅ፣ ምን ብታደርግ እዛ መድረስ እንደምትችል አስብ። ሌሎች ነገሮችን ቀነስ አድርገህ ህልምህን እውን ልታደርግ የምትችልባቸው ነገሮች ላይ አተኩር። የማይረቡና ትኩረትን የሚበታትኑ ነገሮችን በሙሉ እምቢ በላቸው። በየለቱ ወደ ግብህ የሚያስጠጋ አንድ ነገር አድርግ። ግብህ ከእይታ እንዳይወጣ፣ እንዳይደበዝዝ፣ እንዳይጠፋ የሚያደርግ ትኩረት እንዳታጣ የሚያደርግ አንድ ነገር አድርግ። የምታደርጋት ያቺ እርምጃ ምንም ያህል ትንሽ፣ ምንም ያህል ለውጥ የማትፈጥር መስላ ብትታይ ተራመዳት። ከሶስት ዓመታት በኋላ በህይወት፣ በቢዝነስ፣ በቤተሰባዊ ጉዳዮች፣ በፍቅር ህይወት የት መሆን እንደምትፈልግ የራስ ግብ ይኖርሃል። አንዱንም ግን በውሳኔና በትኩረት እንጂ በምኞት ልታሳካ አትችልም። አንድ ነገር ላይ ከልብ ስታተኩር ተአምራዊ ነገሮች መፈጠር ይጀምራሉ። ትኩረትን የሚይዙ ነገሮች የትኞቹ ናቸው? ትኩረትን የሚስቡ ሰዎች እነማን ናቸው? ትኩረትን የሚበታትኑ ነገሮችን ሁሉ ማስወገድ ጀምር። የምትፈልገው ነገር ላይ ብቻ አተኩር። እሱን ብቻ አስብ። እሱን ብቻ ተራብ። ለረጅም ጊዜ ያንን ነገር ማሰብ፣ መራብና እዛ ነገር ላይ ብቻ ማተኩር በአንድ ነገር ታላቅ የመሆን ሚስጥር ነው። ሁልጊዜም ራስህን ምንድን ነው የምፈልገው ብለህ ጠይቅ። ዋናው ግብህ የምትሰራው ነገር አይደለም። የምትሰራው ነገር ሊቀያየር ይችላል። ዋናው ነገር ውጤቱ ነው። ሰርተህ ልታመጣ የፈለግከውን ውጤት በግልጽ ወቅ። ግልጽነት ኃይል ነው። ውጤቱን በግልጽ ስታውቀው አእምሮ ከመቼውም ጊዜ በበለጠ ያንን ነገር እውን ለማድረግ መፍጠን ይጀምራል። ያላተኩርክበትን ነገር ልታሳካ አትችልም። ትኩረትን ሌሎች ነገሮች ላይ አድርገህ ህይወትን ልትለውጥ አትችልም። ትኩረትን የተለያዩ ነገሮች ላይ በታትነ በአንዱም ስኬታማ ልትሆን አትችልም። ስኬታማ መሆን ከፈለግ የማይረቡህን ነገሮች በሙሉ ቆርጠ ጣላቸው። ሁለት ያባረረ አንድ አይዝም። ስለዚህ ትኩረትህን አንድ ነገር ላይ አድርግ። ትኩረትህን ግብ ላይ አድርግ። አሸናፊዎች ትኩረታቸው ግባቸው ላይ። ማሸነፍ የማይረዷቸውን ነገሮች ለማድረግ ጊዜ የላቸውም። በዙሪያ ያሉ ጫጫቶችና እንቅፋቶችን በሙሉ ቆርጠ ጣላቸው። አይንህን ከግብ አትንቀል። ያየውን እጅ እስክታስገባ ሌላ ሐሳብ አይኖር። ወደ ግራም ወደ ቀኝ ወደ ታችም ወደ ላይም አትመልከት። ትኩረትህን በሙሉ አንድ ነገር ላይ አድርግ። በህይወት ወደ ቀጣይ ምዕራፍ ስለሚሄድ የምታስብ ከሆነ አሁን የጀመርኩ አንድ ነገር ላይ አተኩር። ሰዎችን ተራና አሸናፊ የሚያደርጋቸው ትኩረታቸው ነው። የትኩረታቸው መጠንና የሚያተኩሩበት ነገር ተራና አሸናፊ ያደርጋቸዋል። ቀኑን በሙሉ የምታተኩርባቸው፣ የምታነባቸው፣ የምትሰማቸው፣ የምትናገራቸው ነገሮች በሙሉ ከግብ ጋር የማይጋጩ መሆን አለባቸው። ታላቅ ለመሆን ሳምንታት ላይ አታተኩር። ታላቅ ለመሆን ወራት ላይ አታተኩር። ታላቅ ለመሆን ዓመታት ላይ አታተኩር። ታላቅ ለመሆን ከፊት ያሉ 24 ሰዓታት ላይ ብቻ አተኩር። ይህ ማለት የሳምንታት፣ የወራት፣ የዓመታት እቅድ አታቅድ ማለት አይደለም። ሁሉንም እቅዶችን የምታሳካው 24 ሰዓትን በአግባቡ ስትጠቀም ነው። 24 ሰዓት ላይ ስታተኩር ነው። ስለ ነገ አትጨነቅ። ነገ ስለ ራሱ ይጨነቃል። ዛሬ ላይ አተኩር። ዛሬ የምትከፍለው ዋጋ ነገ እጥፍ ድርብ ሆኖ ይከፍላል። ነገር ግን ይሄ እንደሚሆን ካላመንክ አይሆንም።